السلام عليكم ورحمة الله وبركاته. ود تكبرات في قناة البيت سبوت اندي تناتشو كل سلام كل ملكام الحمد لله كنية كل سلام صار يجلا شيء متعود هايك أنا عندهم دمو كتابر نو هايك ألاين قدي ياو بزوه توش هايك يلا شو سلالة شو إنك ألا بقبهوت مسارات بوت أسعهم بيت نجلا شيء متعود بقعد تيجين سرايا ناس في شيء بوتا مجلا شو مت الله هوي بيت مجلا شو مت الله هوي يزاري واجن እንግዲህ እንደምታዩት ናት ፊለፊት የምታየው መስሎ ሰርቪሱ ነው ትልቁ ቤት አይደለም ሰርቪሱ ነው ሀቢ የሚገኘው ቢሻናቆ ነው ስፋቱ የቤቱ ስፋት 250 ካሬ ሲሆን ሁሉም ነገር አልቆለት ያው በር መግጠም ነው የቀረው መገኛው ቢሻናቆ ሲሆን 250 ካሬ ነው ብያቸዋለሁኝ ሰርቪሱ 40 ቀጠል ሲሆን ዋናው ቤት ደግሞ 85 ቀጠል ነው አዲስ እየተሰራ ያለ ቤት ነው ዋጋ 3 ሚሊዮን ይባላል ያው እንግዲህ 3 ሚሊዮን ካሉ ምናልባት እስከ 2.7 2.8 ሊሸጥ ይችላልና መግዛት የምትችሉ እህቶች ይሄንን ፍርሳ ብትጠቀሙ ጥሩ ነው ብያስባለሁኝ በጣም ሀሪፍ ዋጋ የሚባል ነው የተኖረበት ሳይሆን ገና እየተሰራ ያለ ቤት ነው መገኛውም ብቻናቆ ነው ካሪውም ደግሞ ሰፊ የሚባል ነው 250 ነው እንግዲህ መግዛት የፈለጋችሁ በተቀመጠው ስልክ ቁጥር መደወል ትችላላችሁ በዛ ስልክ ቁጥር ላይ ቤቱን ታገኙታላችሁ ለማለት ያክል ነው ቀጣይ ደግሞ የምታዩት ኩታበር ነው ብዙ ልጆች ኩታበር ያላችሁኝ ስለሆነ ያላችሁት ምናልባት አላያችሁትም መሰለኝ እንግዲህ ይሄ የምታዩት ሁለቱም ኩታበር ነው የቪዲዮ ምስል ነው ሁለቱም ኩታበር ናቸው 171 ካሬ ነው ስፋቱ ማለት ነው ሁለቱም ቦታዎች 171 ካሬ ናቸው ዋጋ 1.2 ይባላል ከአስፋልት ቅርብ ነው በአስቸኳይ ነው የሚሸጡት 1.2 ይባላሉ እንግዲህ 1 ሚሊዮን 200 ሺህ ይባላሉ እነዚህ ቪዲዮ የተንቀሳቃሽ ቪዲዮ ምስል ሁለቱም ኩታበር ሆነው ካሬያቸው 171 ነው ስፋታቸው ማለት ነው ዋጋ ደግሞ 1 ሚሊዮን 200 ሺህ ይባላል በአስቸኳይ የሚሸጡ ናቸው እንግዲህ ለአስፋልት በጣም ቅርብ የሚባል ቦታ ነው ማለት ነው እንግዲህ ደግሞ ቀጣይ የምታዩት ኮቻ ነው ኮምቦልቻ ነው የምታዩት ይሄ ቆመ ቤት 150 ካሬ ነው 150 ከፊትና ከኋላ ነው እንደምታዩት እንደሚያሳየው 150 ካሬ ሲሆን ዋጋ 2.8 ይባላል 150 ካሬ 2.8 2 ሚሊዮን 800 ሺህ ለማለት ያክል ነው ቀጣይ ደግሞ የምታዩት ይሄም ደግሞ ኮምቦልቻ ህጋዊ መሬት ነው ባለፈው ያቀረብኩት አይነት አካባቢ ያቀረብኩበት አካባቢ ነው መሬት ህጋዊ መሬት ነው ስፋቱ 150 ካሬ ነው ስፋቱ ዋጋ 1.9 1 ሚሊዮን 950 ሺህ ጀምሮ ከ1 ሚሊዮን 950 ሺህ ጀምሮ እስከ 2 ሚሊዮን 500 ሺህ ይባላል በጣም ጥሩ ሰፈር የሚባሉ ናቸው እነዚህ እንግዲህ እንዳያችኋቸው ናቸው የተንቀሳቃሽ ቪዲዮ መስል እንዲሁም በፎቶ አሉ የኮምቦልቻውንና የኩታበሩን ደግሞ እዚሁ ምስሉ ላይ ባለው ስልክ ቁጥር መጨረሻው ሰዋ ባለው ስልክ ቁጥር መደወል ትችላላችሁ ይሄን ይመስላል እንግዲህ ያው ሌሎች ቤቶች አሉ በርግጥ ግን ብዙ ዋጋ የሚባሉ ናቸው ምናልባት ለእናንተ ላይ ሆን ይችላል ነገር ግን እንደዚሁ ያለው ሰው ሊገዛ ስለሚችል እንግዲህ እንደምታዩት ይሄ የብሎኬት ቤት ነው 250 ካሬ ነው 250 ካሬ ሆኖ ዋጋ 9 ሚሊዮን የሚባል ነው እንደምታዩት ቆንጆ ተደርጎ የተሰራ ቤት ነው 225 ካሬ 9 ሚሊዮን ይባላል ማለት ነው እንደገና ደግሞ ይሄ መጀመሪያው ሆስፒታሉ ጋር የሚገኝ ቤት ነው ይሄም ዘመናዊ ብሎኬት ቤት ነው 180 ካሬ ነው ስፋቱ 180 ካሬ ነው በደንብ ቆንጆ ተደርጎ በዘመናዊ ዲዛይን የተሰራ ቤት ነው ያስተዋቃል ከመስሉ እንደምታዩት 14 ሚሊዮን ይባላል ማለት ነው ይሄን ይመስላል የዛሬዎቹ ቪዲዮዎች ቀጣይ በሌላ አካባቢ በሌላ ቪዲዮ በሌላ ምስል እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱሁ